በብሔር ብሔረሰቦችና ሕዝቦች መካከል ጸንተው የቆዩ የወንድማማችነትና የመከባበር በጋራ የመኖር እሴቶችን የሚሸረሽሩ አስተሳሰቦችን መታገል እንደሚገባ የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ ቴዎድሮስ እንዳለው ተናገሩ። በብሔረሰብ አስተዳደሩ በተለያዩ ከተሞችና ወረዳዎች ሲከበር የቆየው 19ኛው የብሔር ብሔረሰቦችና ሕዝቦች ቀን በዓል ማጠቃለያ መርሃ ግብር በጅባራ ከተማ ተካሂደዋል። ሳሙኤል አማረ ተጨማሪ አለው። ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሐሳብ በአዊ ብሔረሰብ አስተዳደር በተለያዩ ከተሞችና ወረዳዎች ሲከበር የቆየው 19ኛው የብሔር ብሔረሰቦችና ህዝቦች ቀን በዓል ማጠቃለያ መርሃ ግብር በእንጅባራ ከተማ ተካሂዷል። በበዓሉ የፓነል ውይይት፣ የብሔር ብሔረሰቦች የሙዚቃ ዝግጅቶችና የብሔረሰቡ ባህላዊ አልባሳት ትውውቅ ተካሂዷል። የአዊ ብሔረሰብ ምክር ቤት አፈ ጉባኤ ሙሉ አዳም እጅጉ የብሔር ብሔረሰቦችና ህዝቦች ቀን በዓል ስናከብር ህገ መንግስቱ ያጎናጸፈንን መብቶች የሚጋፉ የሰላምና የደህንነት ስጋቶች ችን በመከላከል ሊሆን እንደሚገባ ገልጸዋል። 19ኛውን የብሔር ብሔረሰቦችና ህዝቦች ቀን ስናከብር እያጋጠመን ያለውን የሰላምና የደህንነት ስብራት ለመጠገን የምንነሳሳበት ወቅት ላይ ሆነን ነው። በኢትዮጵያ ብሔር ብሔረሰቦችና ህዝቦች መካከል የቆዩ የአብሮነት እሴቶች ተጠናክረው እንዲቀጥሉ በወሳኝ ጉዳዮች ላይ ሀገራዊ መግባባት መፍጠር እንደሚገባም አፈ ጉባኤው አስገንዝበዋል። የኢትዮጵያ ብሔር ብሔረሰቦችና ህዝቦች ወሳኝ በሆኑ ጉዳዮች ላይ በመግባባት በመቻቻልና ብዝሃነትን ያከበረ ህብረ ብሔራዊ አንድነትን፣ ወንድማማችነትን፣ እህትማማችነትን በመሰነቅ እንዲሁም እንዲዳብር በማድረግ ሁላችንም የድርሻችን እንድንወጣ የብሔረሰብ አስተዳደር ዋና አስተዳዳሪ ቴዎድሮስ እንዳለው ብልጽግና ፓርቲ ከተመሰረተ ወዲህ ህብረ ብሔራዊ ፌዴራሊዝም ስርዓት ሳይሸራረፍ እንዲተገበር በማድረግ የብሔር ብሔረሰቦችና ህዝቦች የዘመናት ጥያቄ ምላሽ እንዲያገኝ እየሰራ መሆኑን ተናግረዋል። ትክክለኛ ህብረ ብሔራዊ ፌዴራሊዝምን እውን ከማድረግ አኳያ ህጸጾች፣ ጉድለቶች የነበሩበት በመሆኑ ብልጽግና እውን ከሆነ ማግስት ጀምሮ ከግንባር ወደ ውህድ ህብረ ብሔራዊ ፓርቲ ተሸጋግሮ መላው የኢትዮጵያ ብሔር ብሔረሰብና ህዝቦች በአገሪቱ ሉዓላዊ ጉዳይ ላይ በአገሪቱ ሁለንተናዊ ጉዳይ ላይ እኩል የመወሰን ትክክለኛ ፌዴራሊዝም እውን ሆኗል። በብሔር ብሔረሰቦችና ህዝቦች መካከል ለዘመናት ጸንተው የቆዩ የወንድማማችነት እሴቶችን የሚሸረሽሩ አስተሳሰቦችና ተግባራትን በጋራ መታገል እንደሚገባም ዋና አስተዳዳሪው አሳስበዋል። በየአካባቢው ያሉ ጽንፈኛ ኃይሎች ይህንን የአብሮነት ጉዞ፣ የወንድማማችነት ጉዞ ለማጨናገፍ ሌት ተቀን እየማሰኑ እንደሆነ የሚታወቅ ነው የሚሆነው። በየትኛውም መልኩ ህዝቦች ጥያቄ ሊኖራቸው ይችላል። ነገር ግን ጥያቄ የሚቀርብበት ራሱን የቻለ ህገ መንግስታዊ ስርዓትም ያለው መሆኑ ደግሞ ሊዘነጋ ይገባል። በአመፅ በነፍጥ የሚደረግ ማንኛውንም የጽንፈኝነት አስተሳሰብና ተግባር በጋራ መከላከል ይጠይቃል። የበዓሉ ታዳሚዎችም የብሔር ብሔረሰቦችና ህዝቦች ቀን መከበር ብሔር ብሔረሰቦች ባህልና እሴታቸው እንዲያስተዋውቁ ምቹ ሁኔታ የፈጠረ መሆኑን ተናግረዋል። በተለይ የብሔር ብሔረሰቦች ቀን መከበር ከጀመረ ወዲህ ተደብቀው የነበሩ ባህሎች፣ ወጎች፣ ማንነቶች እየወጡ ነው ያሉትና ይህ ተጠናክሮ መቀጠል አለበት። ህብረ ብሔራዊ አንድነታችን ደምቆ በሀገር በጣም ትልቅ ራዕይ እንዲሆን ሌሎች ሀገራትም ከኛ ተሞክሮ እንዲወስዱና አንድነታችን ደግሞ ውበታችን ለሀገራችን ለኢትዮጵያ በጣም ትልቅ ተስፋ እና ይህ አንድነት ለልማት፣ ለመልካም አስተዳደር፣ ለሌሎች ሁሉ ተስፋና ለወደፊትም ያው ብልጽግናችን በደንብ ሰንቆ የያዘውን እቅድ የምናሳካበት ነው ግብ ነው ብዬ ነው ማስበው። ህብረ ብሔራዊነትን ማጠናከር ለሀገራዊ አንድነት ፋይዳው የጎላ መሆኑንም አስተያየት ሰጪዎቹ ገልጸዋል። አማራ አለ፣ ኦሮሞ አለ፣ ጉራጌ አለ፣ ሌሎችም ባህላት አሉ፣ ቋንቋዎች አሉ፣ እምነቶች አሉ። በውስጣችን ብዙ አንድነት ያለን ስለሆነ ለወደፊቱም በደንብ ከዚህ በላይ ደምቀን እንኖራለን። በማጠቃለያ መርሃ ግብሩ የተለያዩ ብሔር ብሔረሰቦች ተወካዮችና ተጋባዥ እንግዶች ተሳትፈዋል።